ድክመቴ ነሽ ድክመቴ ነሽ አንቺ የምፈተንብሽ አቅም ወይ ጉልበቴን የምነጠቅብሽ ወኔ ቢስ መሆኔን የማስተውልብሽ ድክመቴ ነሽ ውዴ ያካሌ ስስብልት ከሙታቻም ሆን የነኩሽለት ድንገት ምን ይሁን ምክንያቱ እንዲህ ለመሆኔ ጎበዝ እኮ ነበርኩ ካንቺ ሳሎን ያኔ አሁን ግን ስቀርብሽ ሐሞቴ ፈሰሰ የድፍረቴ ዳገት በድንገት ፈረሰ የማይራራው ልቤ ባንቺ ተላወሰ የድል ጽዋ ቀርቶ ሽንፈቱን ቀመሰ ግና ውዴ ላንቺ ሲሆን እንጂ ለሌላ ልመለስ መራራ ሐሞቴ አለ ምንም ሳይፈስ አካሌን ካካሌ ነጥለው ቢወስዱ ከቶ አያስፈራኝም ሞት ቢሆን መንገዱ እኔ የማልደፍረው ወኔ የሚርቀኝ ከምንም ከማንም አንቺን ሲነኩብኝ አይደለም ሲነኩሽ በክፉ ሲያነሱሽ አልችልም ያመኛል ፍቅሬ ድክመቴ ነሽ ከወደዳችሁት ላይክ እና ሼር ያድርጉ ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ እናመሰግናለን